ሰላም ጤና ይስጥልኝ ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 11 ፊዚክስ ቪዲዮ ቱቶሪያል ዩኒት 5 ሂት ኮንዳክሽን ፓርት 45 በባለፈ ቪዲዮ ላይ ስለ 3 ካይንድስ ኦፍ ሂት ትራንስፈር ሜካኒዝም ሂት ትራንስፈር ባይ ኮንዳክሽን፣ ሂት ትራንስፈር ባይ ኮንቬክሽን እንደዚሁም ሂት ትራንስፈር ባይ ራዲዬሽን አስተምራችሁ ነበረ። ዛሬ በዛሬው ቪዲዮ ላይ ደግሞ ስለ ስፔሲፊክ ሂት ካፓሲቲ እንደዚሁም ሂት ካፓሲቲ የሚል እንደዚህ ሁለት ሀሳቦች ተያያዥነት አላቸው። ግን ለየብቻ ሁለቱንም እናያቸዋለን፣ ልዩነታቸውንም እናያለን፣ ትስስራቸውም ወይም ግንኙነታቸውን እናያለን። ሂት ካፓሲቲ እና ስፔሲፊክ ሂት ካፓሲቲ ማለት ነው። ከዛ በተረፈ ደግሞ ሪቪው ኩዌሽን 5.3 በዚህ ቪዲዮ ላይ ተካቷል ማለት ነው። ከዛ በፊት ግን ቪዲዮ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። እስከ መጨረሻው ድረስ አብራችሁኝ ሁኑ ማለት ነው። ከላይ ርዕሱ ላይ እንደነገርኳችሁ ሂት ካፓሲቲ ኤንድ ስፔሲፊክ ሂት ካፓሲቲ ሁለት ርዕሶች ናቸው፣ የተያያዙ ግንኙነት ያላቸው ግን ቀለል ያለ ሀሳብ ያላቸው ናቸው። ሂት ካፓሲቲ መጀመሪያ ሂት ካፓሲቲ ምንድን ነው የሚለውን ካስረዳኋችሁ በኋላ ከዛ ስፔሲፊክ ሂት ካፓሲቲ ደግሞ ቀጥተኛ ከሂት ካፓሲቲ ጋር ግንኙነት ስላለው እሱን እናያለን ማለት ነው። ሂት ካፓሲቲ ማለት ዘ ሬሽዮ ኦፍ ሂት አብዞርብድ ባይ ኤ ማቴሪያል ቱ ዘ ቴምፕሬቸር ቼንጅ ማለት ነው። ሂት ካፓሲቲ ማለት ዘ ሬሽዮ ኦፍ ሂት አብዞርብድ ባይ ማቴሪያል ቱ ዘ ቴምፕሬቸር ቼንጅ። ሂት አብዞርብድ ባይ ማቴሪያል በማቴሪያሉ አብዞርብ የተደረገው ሂት ሲካፈል ለቴምፕሬቸር ቼንጅ ሂት ካፓሲቲ ብለን እንጠራዋለን። በሲ ሪፕሬዘንት ይደረጋል። ሂት ካፓሲቲ the amount of heat required to change the temperature of given amount of matter by 1 degree Celsius or 1 Kelvin. Heat capacity ማለት amount of heat required ማለት አንድ ማቴሪያል ቴምፕሬቸሩ ቼንጅ እንዲሆን የሚያስፈልገው የሙቀት መጠን ሂት ካፓሲቲ ነው የሚባለው። ሌላው ማቴማቲካል ፎርሙላ አለው በካፒታል ሲ ሪፕሬዘንት ይደረጋል። ሂት ካፓሲቲ is equal to ሂት ትራንስፈር ዲቫይደድ ባይ ቼንጅ ኦፍ ቴምፕሬቸር ማለት ነው። ቲው ሪፕሬዘንት የሚያደርገው ሂት ነው። ቼንጅ ቴምፕሬቸር ከታች ዴልታ ቲ የሚያሳየን ደግሞ ቼንጅ ኦፍ ቴምፕሬቸር ነው። ሶ ሂት ካፓሲቲ is equal to the ratio of heat transfer divided by change of temperature ያልነው ይሄን ነው። ሂት ካፓሲቲ ማለት ይሄ ነው። ኤስአይ ዩኒቱ በተመለከተ ሂት በጁል ይለካል፣ ምክንያቱም ኢነርጂ ትራንስፈር ስለሆነ። ቼንጅ ኦፍ ቴምፕሬቸር ደግሞ በኬልቪን ይለካል። በሂት ካፓሲቲ ወይም በስፔሲፊክ ሂት ካፓሲቲ ጊዜ ቼንጅ ኦፍ ቴምፕሬቸራችን በኬልቪን ወይም በዲግሪ ሴንቲግሬድ ተመሳሳይ ነው። 1 ኬልቪን 1 ዲግሪ ሴንቲግሬድ ብለን ነው እዚህ ጋር የምንሰራበት ማለት ነው። ሶ ሂት ካፓሲቲ ይሄንን ነው የሚመስለው። ቀላል ትርጉም ነው ያለው። አማውንት ኦፍ ሂት አብዞርብድ ባይ ማቴሪያል አት ኤ ጊቨን ቴምፕሬቸር ማለት ነው። ስለዚህ ይህን ሬሽዮ ስንወስድ ሂት ካፓሲቲ የሚለውን ኮንሰፕት እናገኘዋለን ማለት ነው። ሌላኛው ሁለተኛው ደግሞ ስፔሲፊክ ሂት ካፓሲቲ ከስሙ እንደምንረዳው ከላይ ሂት ካፓሲቲ ችሎታ ነው። እዚህ ጋር ግን ስፔሲፋይ ተደርጓል። ምኑ ነው ስፔሲፊክ የተደረገው ስንል የማቴሪያሉ ሁኔታ ስፔሲፊክ ይደረጋል እዚህ ቦታ ላይ። እንዴት ተደርጎ ነው ስፔሲፊክ የሚደረገው? the specific heat capacity is defined as the quantity of heat absorbed per unit mass። ይሄ ነው ስፔሲፋይ የተደረገው per unit mass አለው ማቴሪያሉ ወይም በመጠነ ቁሱ መጠን ልክ ነው ማለት ነው። ስፔሲፊክ ሂት ካፓሲቲን ካልኩሌት የምናደርገው
A specific heat capacity defined as the quantity of heat absorbed or released. በነገራችን ላይ absorbed ብቻ አይደለም releasedም ይሆናል። The specific capacity, the quantity of heat absorbed or released per unit mass of the material when the temperature change ማለት ነው። መጀመሪያ ሂት አብዞርብ እንዲሆን ወይም ሪሊዝ እንዲሆን የቴምፕሬቸር ቼንጅ ያስፈልጋል። ይህ ግልጽ ነው። አማውንት ኦፍ ሂት አብዞርብድ እንዲኖር የቴምፕሬቸር ቼንጅ እንደሚያስፈልግ ከዚህ ቀደም ተነጋግረናል። ሂት ትራንስፈር እንዲሆን ቴምፕሬቸር ቼንጅ መኖር ስላለበት ማለት ነው። እዚህ ጋር ስፔሲፋይ እየተደረገው ወይም ስፔሲፊክ የሆነበት ምክንያት ፐር ዩኒት ማስ ነው። ማሱም ስፔሲፊክ መደረግ አለበት። መጠነቁስ መጠኑ በዚህ ቦታ ላይ ስፔሲፊክ መደረግ አለበት። ከዛ ውጭ ግን ከሂት ካፓሲቲ ጋርም ቀጥተኛ የሆነ ግንኙነት አለው። ዩኒቱ በተመለከተ እዚህ ጋር ዩኒቱ እንደምታዩት ጁል ፐር ኪሎግራም ኬልቪን ይላችኋል፣ ወይንም ጁል ፐር ኪሎግራም ዲግሪ ሴልሺየስ። እዚህ ጋር ጁል ሲካፈል ለዲግሪ ሴንቲግሬድ ወይም ጁል ሲካፈል ለኬልቪን ሂት ካፓሲቲ ነው። ስፔሲፊክ የተጨመረበት ምንድነው? ፐር ዩኒት ማስ ነው። ዩኒት ማስ ከታች አለ። Specific heat capacity, amount of heat absorbed or released by 1 kilogram of an object to change its temperature by 1 degree centigrade or 1 Kelvin ማለት ነው። Specific heat capacity, amount of heat absorbed ወይንም released by 1 kilogram of object to change its temperature by 1 degree centigrade ማለት ነው። ለአንድ ኪሎግራም ማስ ወይም 1 ኪሎግራም ማስ ያለው ኦብጀክት ሂትን አብዞርብ ወይም ሪሊዝ ሲያደርግ የሚፈጥረው እንደዚሁም ቼንጅ ኦፍ ቴምፕሬቸራችን ደግሞ በአንድ ዲግሪ ሴልሺየስ ወይም በአንድ ኬልቪን ያ ስፔሲፊክ ሂት ካፓሲቲ ተብሎ ይጠራል ማለት ነው። ዘ ስፔሲፊክ ሂት ካፓሲቲ በስሞል ሲ ሪፕሬዘንት ይደረጋል። ከላይ በካፒታል ሲ ነበር ሂት ካፓሲቲ በካፒታል ሲ፣ ስፔሲፊክ ሂት ካፓሲቲ በስሞል ሲ ማለት ነው። ኦፍ ሰብስታንስ ኦፍ ማተር ኤም ኤንድ heat capacity by capital C can be defined as C is equal to C ማለት specific heat capacity ማለት ነው is equal to capital C divided by M. capital C ማለት ደግሞ heat capacity የሚለው ነው። specific heat capacity እኩል ይሆናል heat capacity divided by mass ማለት ነው። ከላይ እንደሰራ ነው heat capacity ማለት heat transfer divided by change of temperature ነው። heat divided by change of temperature ነው። ስለዚህ heat divided by change of temperature እንደዚሁም ሲካፈል ለማስ ሲሆን ደግሞ specific heat capacity ሆነ ማለት ነው። ስፔሲፋይ የተደረገ ማለት ነው። ኤስአይ ዩኒቱ በተመለከተ ጁል ፐር ኪሎግራም እንደዚሁም ኬልቪን ወይም ጁል ፐር ኪሎግራም ፐር ዲግሪ ሴንቲግሬድ የኛው ዲግሪ ሴንቲግሬድ ወይም ዲግሪ ሴልሺየስ ነው። ፐር ዲግሪ ሴልሺየስ ይሆናል ማለት ነው። ስለዚህ እነዚህን ሁለት ሀሳቦች ነው ዛሬ ቪዲዮ ላይ በዋናነት ለርዕስ ሆነው ያቀረብኳቸው ማለት ነው። የተለያዩ ማቴሪያሎች የራሳቸው ስፔሲፊክ ሂት አላቸው። እንግዲህ ሁሉም ማቴሪያል አንድ አይነት ስፔሲፊክ ሂት የለውም። ስፔሲፊክ ሂት ማለት ሂትን አብዞርብ አድርጎ የመቆየት አቅም ነው፣ ወይም ሂትን ሪሊዝ የማድረግ አቅም ነው። ፐር ጊቭን ቴምፕሬቸር ቼንጅ ማለት ነው። ሁሉም ማቴሪያል አንድ አይደለም። እዚህ ጋር ለምሳሌ የተዘረዘሩላችሁ የማቴሪያል አይነቶች አሉ። ስፔሲፊክ ሂት ካፓሲቲያቸውም የሁሉም ልዩነት አለው። ለምሳሌ ከሶሊዶች አልሙኒየም ብንወስድ 900 ጁል ፐር ኪሎግራም ዲግሪ ሴልሺየስ ሂት ካፓሲቲ አለው። አይረን 448 ስፔሲፊክ ሂት ካፓሲቲ በጁል ፐር ኪሎግራም ዲግሪ ሴልሺየስ አለው። ሊድ 128 አለው። ብራስ 380፣ ግላስ 837 ሂት አብዞርብድ ወይም ሪሊዝድ የማድረግ ካፓሲቲ አለው። ካርበን ግራፋይት 709 ጁል ፐር ኪሎግራም ዲግሪ ሴልሺየስ፣ እንደዚሁም ኮፐር 385 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ፣ ጎልድ ደግሞ 129፣ ሲሊቨር 233፣ አይስ ወይም በረዶ በኔጌቲቭ 5 ዲግሪ ሴልሺየስ 2090፣ አልኮል ስንመጣ ወደ ሊኩዊዶች ደግሞ ስንመጣ 2400፣ ሜርኩሪ 140፣
ወተር በ15 ዲግሪ ሴንቲግሬድ 4186 ወደ ጋዝ ስንመጣ ደግሞ ስቲም በ100 ዲግሪ ሴልሺየስ 2010 ስፔሲፊክ ሂት ካፓሲቲ ወይንም በጁል ፐር ኪሎግራም ዲግሪ ሴልሺየስ ሜዠርመንት እነዚህ ከላይ የተጠቀሱ ከሶሊድ ከሊኩዊድ የተወሰኑት ማቴሪያሎች ስፔሲፊክ ሂት ካፓሲቲያቸው ይሄንን ይመስላል። እዚህ ጋር ከዚህ ሰንጠረዥ ላይ እንደምንረዳው የውሃ ስፔሲፊክ ሂት ካፓሲቲው በጣም ከፍተኛ ነው። የውሃ ከሁሉም የሚበልጥ ነው። ከዛ የአልኮል ነው በሁለተኛ ደረጃ እዚህ የሚያሳየን ከተዘረዘሩት ውስጥ ማለት ነው። ስለዚህ ውሃ ከፍተኛ የሆነ ስፔሲፊክ ሂት ካፓሲቲ አለው ወይም ያለው ማተር ነው ማለት ነው። ይሄንን እንጠቀማለን። ሌሎች ያልተዘረዘሩ አሉ። ምናልባት አስፈላጊ ከሆነ እየፈለግን እናመጣቸዋለን። ሁሉም ማቴሪያሎች ግን የራሳቸው ስፔሲፊክ ሂት ካፓሲቲ አላቸው። ሁሉም ማቴሪያሎች ብለን የምንጠራቸው የምናውቃቸው ማቴሪያሎች የራሳቸው ስፔሲፊክ ሂት አላቸው። እስኪ ኤግዛምፕል እንስራ። ካልኩሌት ሂት ኢነርጂ ትራንስፈር ኢፍ ዘ ቴምፕሬቸር ኦፍ 600 ግራም ኦፍ ሊድ ከላይ ተነግሯቸዋል። ሊድ ላይ ሰንጠረሹ ላይ አይተናል። ሪሊዝ ፍሮም 20 ዲግሪ ሴልሺየስ ቱ 100 ዲግሪ ሴልሺየስ ሶ ስፔሲፊክ ሂት ኦፍ ሊድ ስፔሲፊክ ሂት ካፓሲቲ ኦፍ ሊድ 128 ጁል ፐር ኪሎግራም ኬልቪን ነው። ከላይ ያለ ሰንጠረሹ ላይ አሳይቻችኋለሁ። 128 ነው። ማሱ 600 ግራም ነው። 600 ግራም ወደ ኪሎግራም መቀየር አለበት። ቼንጅ ኦፍ ቴምፕሬቸራችን ከመቶ ላይ 20 መቀነስ አለበት። 80 ዲግሪ ሴልሺየስ ወይም 80 ኬልቪን ነው ማለት ነው። ምንድነው የተጠየቅነው ስንል ሂት ኢነርጂ ትራንስፈር ኪው ነው ማለት ነው። ከላይ ኪው ብለን የምንጠራው ተጠይቋል ማለት ነው። ዘ አማውንት ኦፍ ሂት አብዞርብድ ባይ ሊድ እዚ ኳልቱ ከላይ በሰራንበት ፎርሙላ ማለት ነው። ለምሳሌ ሲ እዚ ኳልቱ ምንድን ነበር የሚለው? ሲ እዚ ኳልቱ አማውንት ኦፍ ሂት ትራንስፈር ዲቫይድድ ባይ ማስ ኦፍ ሊድ መልቲፕላይድ ባይ ቼንጅ ኦፍ ቴምፕሬቸር የሚለው ፎርሙላ ማለት ነው። ይሄ ክሪስ ክሮስ ስናደርግ ሂት አብዞርብን ለማግኘት ኪው እዚ ኳልቱ ስፔሲፊክ ሂት ካፓሲቲ ኦፍ ሊድ መልቲፕላይድ ባይ ማስ ኦፍ ሊድ እንደዚሁም መልቲፕላይድ ባይ እዚህ ጋር ቼንጅ ኦፍ ቴምፕሬቸር አለ መጀመሪያው ላይ ቼንጅ ኦፍ ቴምፕሬቸር ማስ ታይምስ ቼንጅ ኦፍ ቴምፕሬቸር ይሆናል ማለት ነው። ሁሉንም ማባዛት ነው እዚህ ጋር ያሉኝን። ወደ ኪሎግራም ግን መቀየር አለበት ማስ ጊቭን ካለ ሶ 128 ሲባዛ 0.6 ሲባዛ በ80 ታች 6144 ጁል ሂት ትራንስፈር ወይም ሂት አብዞርብ ሆኗል ማለት ነው። በዚህ መልኩ ካልኩሌሽን እንሰራለን ማለት ነው። እዚህ ጋር የተጠየቀ ከጊቭኑ እንደምንረዳው ስፔሲፊክ ሂት ካፓሲቲ የተሰጠን ማለት ነው። ሶ ሂት ትራንስፈሩን በዚህ መልኩ መፈለግ እንችላለን ማለት ነው። ሪቪው ኩዌሽን 5.3 ወደ 6 የሚደርሱ ጥያቄዎች አሉ። የመጀመሪያው what does higher specific heat capacity means ይላል። higher heat capacity ለምሳሌ ከላይ እንደነገርኳችሁ ሰንጠረዡ ላይ እንዳየነው ውሃ ከሁሉም high specific heat capacity እንዳለው ከላይ ነግሬያችሁ ነበረ። ምን ማለት ነው የሚላችሁ? high specific heat capacity አለው አንድ ማቴሪያል ስንል greater change of energy ማለት ነው። ትልቅ የሆነ የቼንጅ ኦፍ ኢነርጂ ወይም ቼንጅ ኦፍ ሂት ትራንስፈር አለ ማለት ነው። አት ኤ ጊቨን ቼንጅ ኦፍ ቴምፕሬቸር ማለት ነው። ወይም ስሞል ስፔሲፊክ ሂት ካፓሲቲ ያለው የምንለው ስሞል የሆነ ቼንጅ ኦፍ ሂት ትራንስፈር ወይም ቼንጅ ኦፍ ኢነርጂ ሲኖረው ማለት ነው። ስለዚህ ሃየር ስፔሲፊክ ሂት ካፓሲቲ ማለት ሃይ ስፔሲፊክ ካፓሲቲ ሪኳየር ግሬተር ቼንጅ ኦፍ ኢነርጂ ማለት ነው። ሁለተኛ ጥያቄ ኮንክሪት ሃዝ ሃየር ስፔሲፊክ ሂት ዛን ሶይል ከአፈር የበለጠ ኮንክሪት ከፍተኛ የሆነ ስፔሲፊክ ሂት አለው። ዩዝ ዚስ ፋክት ይሄ እውነታ ነው። ቱ ኤክስፕሌን ዋይ ኤ ሲቲ ሃዝ ሃየር አቨሬጅ ቴምፕሬቸር ከተማ ላይ ለምንድን ነው ሙቀት የሚጨምረው ከገጠሩ ይልቅ ወይም ከካንትሪ ሳይድ ማለት ገጠር ማለት ነው። ለምንድን ነው ይላል። እንግዲህ ራሱ ነግሮናል ጥያቄው ላይ የከተማ ቤቶች ብዙዎቹ ኮንክሪት ናቸው፣ ህንፃ ነው፣ ፎቅ ነው። ከፍተኛ የሆነ ሂት አብዞርብድ የማድረግ አቅም እንዳለው ነግሮናል።
ካንትሪ ሳይድ ላይ ደግሞ ያለው ቤቱም ቢሰራ ራሱ ባፈር ነው አጠቃላይ እዛ ላይ ዝቅተኛ ነው። ስለዚህ ለምንድን ነው ስንል the larger amount of energy stored in concrete ኮንክሪቱ ላይ ከፍተኛ የሆነ ቀን በፀሐይ ወይም ሙቀት ባለበት ጊዜ ማለት ነው ከፍተኛ የሆነ ሙቀት አብዞርብ ያደርጋል ኮንክሪቱ ወይም ህንፃው ማለት ነው። ከዛ በኋላ ምንድነው የሚያደርገው ቀን ከፍተኛ የሆነ ሂት አብዞርብ ያደርጋል። ሴንፌልስ ማለት ፀሐይ ስትጠልቅ ወይንም ማታ ሲመሽ ደግሞ ሪሊዝ ያደርጋል መልሶ ማለት ነው። ሶ ኢቭኒንግ ቴምፕሬቸር ወይም ማታ ላይ ይሞቃል እንጂ አይቀዘቅዝም ከተማ ላይ ብዙውን ጊዜ ማለት ነው። ምክንያቱ ይሄ ነው። ቀን አብዞርብ ያደረገውን ማታ ወይም ኢቭኒንግ ቴምፕሬቸሩ የከተማው ይጨምራል። ካንትሪ ሳይዱ አፈር ነው እንደምታውቁት ሂት አብዞርብ የማድረግ ካፓሲቲው ዝቅተኛ ነው። ስለዚህ አብዞርብ የሚያደርግበት ካፓሲቲ ዝቅተኛ ከሆነ ሪሊዝ የሚያደርገውም እንደዛው ቶሎ ነው ማለት ነው። አብዞርብ የሚያደርግበት ካፓሲቲ ትንሽ ከሆነ ሪሊዝ የሚያደርግበት ካፓሲቲ ከፍተኛ ነው። ወዲያው ሪሊዝ ያደርጋል። ፀሐይ ስትጠልቅ ወዲያው ይቀዘቅዛል ማለት ነው ካንትሪ ሳይድ ላይ ምክንያቱ ያ ነው። ሶስተኛ ጥያቄ how many joule of energy are required to rise the temperature of 100 gram of gold from 20 degree centigrade to 100 degree centigrade ቴምፕሬቸር ቼንጁ ከ20 ተነስቶ 100 ዲግሪ ሴልሺየስ ደርሷል። ስፔሲፊክ ሂት ካፓሲቲ ኦፍ ጎልድ 129 ጁል ፐር ኬጂ ዲግሪ ሴልሺየስ ከላይ ሰንጠረዡ ላይ አሳይቻቸዋለሁ። አማውንት ኦፍ ማሱ ወይ ማተሩ የጎልዱ ማስ 100 ግራም ነው። ወደ ኪሎግራም መቀየር አለበት። ምን ያህል አማውንት ኦፍ ሂት ትራንስፈር አሁንም የሚጠይቃችሁ ኪው ነው። 100 ግራም ኪው ማለት 0.1 ኪሎግራም 100 ግራም ማለት 0.1 ኪሎግራም ነው። ስፔሲፊክ ሂቱ በተመለከተ 129 ጁል ፐር ኪሎግራም ኬልቪን ነው። ቴምፕሬቸር ቼንጁ ደግሞ 80 ዲግሪ ሴልሺየስ ወይም ኬልቪን ነው። ሶ ኪው is equal to C specific heat of gold multiplied by mass of gold multiplied by change of temperature ማለት ነው። 129 ሲባዛ 0.1 ሲባዛ በ80 1032 ጁል ኢነርጂ ያስፈልጋል ማለት ነው። በዚህን ጊዜ required how many joule of energy required ነው የሚለኝ 1032 joule of heat energy required when the temperature rise from 20 degree centigrade to 100 degree centigrade ማለት ነው። አራተኛ ጥያቄ why are coastal climate much more moderate than inland climate? ኮስታል ማለት የባህር ዳርቻ ነው። much more moderate than inland climate. ኢንላንድ ክላይሜት ማለት ደግሞ ይሄ መሬት የባህር ዳርቻ ያልሆነ መሬት ነው። ኢንላንድ ክላይሜት እና ኮስታል ላይ ማች ሞር ሞዴሬት ነው። ሞዴሬት ማለት መካከለኛ ነው ነው የሚለው ክላይሜቱ ከኢንላንዱ ይልቅ ኮስታል ኤሪያ ወይም የባህር ዳርቻው ሞዴሬት የሆነ ነው። ለምን ኮስታል ኤሪያ ስንል ያው ባህር ዳርቻ ብያቸዋለሁ። የባህር ዳርቻ ብያቸዋለሁ። ቀደም ሲል ደግሞ አንድ ነገር ብያቸዋለሁ። ውሃ ከፍተኛ የሆነ ስፔሲፊክ ሂት ካፓሲቲ እንዳለው ተናግሬያለሁ። ስለዚህ ከፍተኛ የሆነ ሂት አብዞርብድ ይኖራል ማለት ነው ኮስታል ኤሪያ ላይ። ሶ water has higher heat capacity than soil and rock. So the ocean take much longer to heat and to cool than the land ማለት ነው። much longer to heat ብዙ ሂት ያስፈልጋል ለመሞቅ ውሃ ማለት ነው። እንደዚሁም ቶሎ ደግሞ አይቀዘቅዝም። የሚገርመው ውሃስ ከሚሞቅም ጊዜ ይፈጃል እስከሚቀዘቅዝም ጊዜ ይፈጃል። ለዛ ሶይል ደግሞ ከፍተኛ የሆነ ሙቀት ቢያጋጥመው ቶሎ ብሎ ምን ያደርጋል ሪሊዝ ያደርጋል ማለት ነው። ይሄ የሂት ካፓሲቲ ችሎታቸው ነው፣ የባህሪው ነው። ይሄ ማቴሩ ወይም የማቴሪያሉ ባህሪ ነው። ሌላው coastal area will generally have more moderate temperatures than inland area because of heat capacity of the ocean ነው። ኦሽን ማለት ውሃ ነው፣ የውሃ ክፍል ነው። ሶ የውሃው ሂት ካፓሲቲ አቅም ኮስታል ኤሪያ ሞዴሬት ቴምፕሬቸር እንዲኖር ያደርገዋል ማለት ነው። አምስተኛ ጥያቄ which heat faster land or water ይላል። ሂት ትራንስፈር ሲያደርግ ፋስት የሚሆነው በመሬት ወይስ በውሃ?
you will answer this question ይላል ከታች heat transfer faster የሚሆነው water will take longer to heat as well as to cool. This tells us specific heat of water is greater than that of land. ከፍተኛ የሆነ ሂት ትራንስፈር ወይም እዚህ ጋር ፋስተር የሚሆነው እንደ ጥያቄው ሂት ትራንስፈር ፋስት የሚሆነው በውሃ ላይ ነው። ምክንያቱም ውሃ ከፍተኛ የሆነ ስፔሲፊክ ሂት ካፓሲቲ ስላለው ማለት ነው። ከፍተኛ የሆነ ስፔሲፊክ ሂት ካፓሲቲ ስላለው ከፍተኛ የሆነ ሂት አብዞርብን አለው ውሃ ወይም ወተር ማለት ነው። ሌላኛው ስድስተኛ ጥያቄ a 80 ኪሎግራም አልሙኒየም ፓን on stove is used to heat 0.2 liter of water from 25 degree centigrade to 85 degree centigrade. Hint ብሎ የሰጠን ነገር አለ። ማስ ኦፍ 1 ሊትር ኦፍ ዋተር 1 ኪሎግራም ኦፍ ዋተር ነው። 1 ሊትር 1 ኪሎግራም ነው። ሶ 0.2 ሊትር 0.2 ኪሎግራም ይሆናል ማለት ነው። how much heat is required? B what percentage of heat is used to rise the temperature of pan? ፓን ማለት አልሙኒየም ፓን ድስት በሉት በቃ ይሄ ፓን ብለን የምንጠራው ማሞቂያ ማለት ነው። እዚህ ጋር ሶሉሽን መጀመሪያ ቴምፕሬቸር ዲፈረንሱን እናውጣ። ቼንጅ ኦፍ ቴምፕሬቸር ማለት ከ85 25 ነው። ስንት ይመጣል? 60 ዲግሪ ሴንቲግሬድ ይመጣል። 1 ሊትር ኦፍ ዋተር 1 ኪሎግራም ተብለናል። ስለዚህ ከላይ ጠቅላላ ማስ ኦፍ ዋተራችን 0.2 ኪሎግራም ነው። ሌላው ሂት ኦፍ ዋተሩ heat of water is equal to mass of water multiplied by specific heat of water multiplied by change of temperature ነው። 0.2 ኪሎግራም ማስ ኦፍ ዋተር አለ። 4186 ስፔሲፊክ ሂት ካፓሲቲ ኦፍ ዋተር ከላይ ከሰንጠረዡ ነው የወሰድኩት ሲባዛ በ60 ዲግሪ ሴንቲግሬድ አለ። ሶ ስንት ይመጣል? 50.2 ኪሎ ጁል ይመጣል። የአልሙኒየም ሂት ካፓሲቲ ደግሞ የአልሙኒየም ሂት ትራንስፈር ወይም በአልሙኒየሙ ላይ ሂት ትራንስፈር ያደረገው ደግሞ ማስ ኦፍ አልሙኒየም መልቲፕላይድ ባይ ስፔሲፊክ ሂት ካፓሲቲ ኦፍ አልሙኒየም መልቲፕላይድ ባይ ቼንጅ ኦፍ ቴምፕሬቸር ነው። 0.8 ኪሎግራም አልሙኒየም ፓን ያለኝ ሶ 0.8 ሲባዛ የአልሙኒየም 900 ነው። ከላይ መጀመሪያው ላይ ሰንጠረዡ ላይ የተቀመጠው አልሙኒየም 900 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ሲባዛ በ60 ዲግሪ ሴንቲግሬድ በዲግሪ ሴንቲግሬድ እዚህ ጋር ይጣፋል። ስለዚህ ኪሎግራም በኪሎግራም ይጣፋላችሁና 43.2 ኪሎ ጁል ይመጣል ማለት ነው። ዘ ቶታል ሂት ትራንስፈር በሁለቱም በውሃውም በፓኑም እዚህ ኳልቱ ሂት ትራንስፈር ኦፍ ዋተር ፕላስ ሂት ትራንስፈር ኦፍ አልሙኒየም የሁለቱንም እንደምራለን። 50 ሲደመር 43.2 93.4 ኪሎ ጁል ይመጣል። now the amount of heat going to heating the pan ምን ያህል ፐርሰንቴጅ ያስፈልገዋል የሚለው ከመቶ ፓኑ ማለት ነው ብረት ድስቱ 43.2 ኪሎ ጁል አለ ሲካፈል ለ93 ወይም ለጠቅላላ ሂት ትራንስፈር መልቲፕላይድ ባይ 100 46.25 ፐርሰንቴጅ በፐርሰንት ነው ከላይ የጠየቀኝ ይሄን ያህል ያስፈልጋል። ስለዚህ የውሃው ስንት ይሆናል? የውሃውን አልጠየቀኝም ጥያቄው ላይ ግን የውሃው ቀሪው ነው የሚሆነው 52.2 ሲካፈል ለ93.4 ሲባዛ በ100 53.75 ፐርሰንት ይሆናል ማለት ነው። በውሃው ላይ ትራንስፈር ያደረገው 53% ሲሆን ፓኑ ላይ ደግሞ ያለው ሂት 46.25% ይሆናል ማለት ነው። ሌላ የመጨረሻ ጥያቄ calculate the temperature increase of 50 kilojoule of steel falling from a height of 50 meter if 50% of its kinetic energy is converted into heat assume no heat flow to the surrounding ይላል። assume no heat flow to the surrounding solution let m be mass of steel ቢሆን ፖቴንሻል ኢነርጂ እንደሚታወቀው ወይም ከዚህ ቀደም እንደተማራችሁት mgh ነው። ማሱ 50 ኪሎ ግራም ግራቪቲው 9.8 ሲባዛ በ50 ሲሆን 24500 ጁል ይመጣል።
ከዛ the potential energy converted into kinetic energy convert አድርጓል። ይህ ማለት ፖቴንሻል ኢነርጂ እኩል ይሆናል ካይነቲክ ኢነርጂ is equal to 24500 ጁል ይመጣል። ከዛ ምንድነው የምናደርገው ግማሹ ያህል ነው የሚለው ከላይ half of its kinetic energy converted into heat ግማሹ ያህል ነው ወደ ሂት ኮንቨርት ያደረገው። ይህ ማለት Q is equal to 24500 ጁል ሲካፈል ለ2 12250 ይሄን ያህል ወይም ሃፉ ነው ማለት ነው ወደ ሂት። ይሄ ሂቱ ነው ግማሹ ነው ወደ ሂት ተቀይሯል የተባለው ለሁለት አካፈልኩት። So heat is equal to mass of steel multiplied by specific heat capacity of steel multiplied by change of temperature is equal to 12250 ይመጣል። ማስ ኦፍ ስቲሉ 50 ኪሎ ግራም ነው። ስፔሲፊክ ሂት ካፓሲቲ ኦፍ ስቲሉ ከላይ ሰንጠረዡ ላይ የለም ግን ምን ያህል ነው 460 ነው። ከላይ ሰንጠረዡ ላይ የለም ስለዚህ 460 ነው። ከሌላ ዳታ ነው ያመጣሁት። 460 ስፔሲፊክ ሂት ካፓሲቲ መልቲፕላይድ ባይ ቼንጅ ኦፍ ቴምፕሬቸር አለኝ። እዚህ ጋር 50 ሲባዛ 50 ኪሎ ግራም ሲባዛ በ460 ሲባዛ ቼንጅ ኦፍ ቴምፕሬቸር 12250 ጁል። እዚህ ጋር 2300 ሳይሆን 23000 አድርጉት። 23000 ነው የሚሆነው። 23000 multiplied by change of temperature is equal to 12250 መጨረሻ ላይ change of temperature 0.533 ኬልቪን ይሆናል ማለት ነው። ከ50 ሜትር ከፍታ ላይ አይረን ማነው ስቲሉ ወደ መሬት ድሮፕ ሲያደርግ በ0.5 ዲግሪ ሴንቲግሬድ ያህል ቴምፕሬቸሩ ከፍ ብሏል ማለት ነው። ሂት ትራንስፈሩ ያለውን ወይም የፖቴንሻል ኢነርጂ ወይም የካይነቲክ ኢነርጂ ሃፉን ሲሆን ማለት ነው። ይሄንን ነበር የጠየቀን ጥያቄ 5.3 ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁ አመሰግናለሁ። ቪዲዮውን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ ጻፉልኝ። በሚቀጥለው በሌላ ርዕስ እንገናኛለን። ለዛሬው ቻው።